2011 መጨረሻ ይፋ የተደረገውና በ2012 ወደ ተግባራዊ የገባው ሀገር በቀል የኢኮኖሚ ማሻሻያ የኢትዮጵያ ኢኮኖሚ ያሉበትን መዋቅራዊ ችግሮች በመሰረታዊነት ለመፍታት የተቀረጸ ነው። የማክሮ ኢኮኖሚው መዛባት ዋነኛ መንስኤ የሆኑ መዋቅራዊ ችግሮችን መፍታት በ2012 ከሀገር በቀል የኢኮኖሚ ማሻሻያ አንጻር የተሰሩ ዋነኛ ተግባራት መሆናቸውን የገንዘብ ሚኒስትር ዴታ ዶክተር ኢዮብ ተካልኝ ይገልጻሉ። በጣም ትርጉም ያለው ለውጥ ያየንበት አመት ነው። ከማክሮ ጉዳዮች ብትነሳ ተቃላይ ሀገሪቷን የዕዳ ጫና ከ31 ወደ 26% አካባቢዎች ጂዲፒ የቀነሰበት ሁኔታ ነው ያለው። በዘርፍ ደረጃም እንደዚሁ እንግዲህ የኢኮኖሚ እድገቱን እናስፋ ሲባል አንድም ከዚህ በፊት ትኩረት የሰጣቸው ዘርፎችም ቢሆን የስም ትኩረት ሳይሆን ትርጉም ያለው ትኩረት እንዲያገኙ፣ ለምሳሌ ግብርና ላይ ግብርናን በማዘመን ረገድ ከ100 በላይ አይተምስ የቀረጥ ነፃ እንዲገቡ፣ በታሪፍ ላይን ብትሄድ ኦልሞስት ከ100 ታሪፍ ላይን በላይ ትራክተር፣ የንብ እርባታ፣ ለዶሮ እርባታ፣ ለወተት እርባታ የሚሆኑ የግብአቶች ከቀረጥ ነፃ እንዲገቡ መፍቀድ ግብርናውን የማዘመኑ ስራ በደንብ መሰረት ይዞ የጀመረበት አመት ነው። አጥረን ቁጭ ያደረግነውን ሳናርስ የተሆናቸውን መሬቶች ወደ ስራ ማስገባት እንደሚቻል ማሳየት የተቻለበት አመት ነው። ከሎጂስቲክስ ከከስተምስ ጋር የተገናኙ ነገሮች ብዙ ማሻሻያ የሰራንበትና ውጤት ያየንበት አመት ነው በአጠቃላይ ማለት ይቻላል። በፋይናንስ ዘርፍ የተተገበሩ ማሻሻያዎችም በ2012 በሀገር በቀል የኢኮኖሚ ማሻሻያው ከተከናወኑ ጉልህ ተግባራት የሚጠቀሱ ናቸው። አንዱና ዋነኛው የሚባለው በዚህ በ2012 ዓመተ ምህረት የተወሰደው ስራ ላይ ውሎ የነበረው የዛሬ 9 ዓመት አካባቢ ጀምሮ 27% የትሬዥሪ ቢል ወይም ቦንድ ከ27% ከግል ባንኮች ባበደሩት መጠን ላይ እንዲቀነስ መደረጉ ነው። አሁን ግን ያ በዚህ ዓመት እንዲነሳ ተደርጓል። ሌላው በትውልድ ኢትዮጵያውያን የሆኑ ወይም ዲያስፖራዎች የኢትዮጵያ የፋይናንስ ዘርፍ ውስጥ መሳተፍ አይፈቀድላቸውም ነበር። ድሮም ሳይከለከል በፊትም የገዙትም ሸጠው እንዲወጡ በአስገዳጅ መልኩ የወጣ ሕግ ነበር። እሱ ደግሞ አሁን በአዲስ ተተክቶ የኢትዮጵያ የፋይናንስ ዘርፍ ውስጥ ትውልደ ኢትዮጵያን አክሲዮን እየገዙ በባለቤትነት እንዲሳተፉ ተደርጓል። በኢትዮጵያ ባለፉት ዓመታት ተገድቦ የቆየው የግሉ ዘርፍ የኢንቨስትመንት ተሳትፎ በሀገር በቀል የኢኮኖሚ ማሻሻያው ልዩ ትኩረት ተሰጥቶታል። የግሉን ዘርፍ በፋይናንስ አቅርቦት በመደገፍ ተሳትፎውን ለማሳደግም ውጤታማ ስራዎች ተሰርተዋል። በመጀመሪያው ነገር እንግዲህ አታይ ነው የግሉን ሴክተር ያገለለ አታይ ነው የነበረን። ታውቃለህ፣ ከዚህ በፊት የነበረው ትርክት የግሉ ሴክተር ክራይ ሰብሳቢ ነው፣ ፕሮዳክቲቭ አይደለም የሚል ኖሽን ነው የነበረው። ይህንን አታይ መስበር ተችሎ በተግባርም ለምሳሌ በዚህ ዓመት ባንኮች ያበደሩትን ብድር ብታይ 65% ወደ ግሉ ሴክተር የሄደ ነው። ኢንፋክት ግማሽ ዓመት አካባቢ ብታይ እስከ 80% አካባቢ ይሄድ ነበር። አሁን የዓመቱ መጨረሻ ነው በአጠቃላይ የሚነግር። ይሄ ትልቅ ሽፍት ነው። በዛ ላይ ደግሞ ለግብርናና ኢንዱስትሪ አይነት ዘርፎች ኤክስፖርት ላይ ለምሳሌ ኤክስፖርት ፋይናንሲንግ በተለየ ሁኔታ እንዲደገፍ ተደርጎ በዚህ በኮቪድ ወረርሽኝ ጊዜ እንኳን ኤክስፖርታችን ካለፉት 5-6 ዓመታት የተሻለ ፐርፎርማንስ አሳይቶ ከርቡ ቀና እንዲል የተደረገው እንዲህ አይነት የተናበበ የፖሊሲ እርምጃ በመወሰዱ ነው። እና የግሉ ሴክተር ላይ የተሰጠው ትኩረትም ውጤት የታየበት አመት ነው ማለት ይቻላል። በ2013ም በሀገር በቀል የኢኮኖሚ ማሻሻያ የተጀመሩ ተግባራትን የበለጠ በማጠናከር ውጤታማነቱን የማረጋገጥ ስራዎች እንደሚሰሩ ተገልጿል። የመንግስት እይታ ያገኘናቸውን የሀገር በቀል የኢኮኖሚ ማሻሻያ ድሎች በምንም መልኩ ሳንሸረሽር አስጠብቀን መቆየት አለብን የሚል አቅጣጫ ነው ያዘው። ለዚህም እንዲረዳ በዚህኛው አመት አንደኛ በዘርፎቹ ላይ የተሰሩ ስራዎች ተጠናክሮ ይቀጥላሉ። በዚህ አመት ብዙ የሰራ ናቸው። ለምሳሌ የመንግስት ልማት ድርጅቶችን ሪፎርም በማድረግ ረገድ ወደ ግል ለማዞሩም ይሁን አዳዲስ ዘርፎችን መክፈት ስራ፣ የዝግጅት ስራው ብዙ ያለቀ ጉዳይ አለ። እነዚህ ስራዎች የሚያልቁበት አመት ነው። በሌላ በኩል በግብርና፣ በኢንዱስትሪ፣ በቱሪዝም ወያየ ናቸው ተስፋ ሰጪ ስራዎች ወደ መሬት የሚረግጡበት አመት ነው። አገር በቀል የኢኮኖሚ ማሻሻያው የራስን ችግር በራስ በመለየት በራስ መንገድ መፍታት የሚል መልእክት ያነገበ መሆኑ ይታወቃል።